አለም ከክርስቶስ ልደት በፊት ከ3000 ዓመት አለም ጀምሮ በርካታ ወረርሽኞችን አስተናግዳለች በ20ኛውና 21ኛው ክፍለ ዘመኖች ተከስተው ከነበሩ አለም አቀፍ ወረርሽኞች መካከል ለሀምሳ ሚሊየን ሰዎች ህይወት መጥፋት ምክንያት የሆነው ስፓኒሽ ፍሉ እንደ ረፐን አቆጣጠር 1918 2 ሚሊዮን ሰዎች የሞቱበት ኤዥያን ፍሉ 1957 መነሻውን ሆንግ ኮንግ በማድረግ በዓለም ዙሪያ ለአንድ ሚሊዮን ሰዎች ህይወት መጥፋት ምክንያት የሆነው ሆንግ ኮንግ ፍሉ ና ከ1981 ጀምሮ አለም አቀፍ ደረጃ ወረርሽኝ ሆኖ ዛሬ ላይ እንደ የሀገራቱ የመከላከል ብቃት በተለያዩ የአለም ሀገራት ወረርሽኝ የሆነውን ችይቪ ኤድስን መጥቀስ ይቻላል ከነዚህ መካከል ከፍተኛ ጉዳት አድርሶ የነበረውን ስፓኒሽ ፍሉን እንመልከት የሀኛው ክፍለ ዘመን የመጀመሪያ ዓመታት የመጀመሪያው የዓለም ጦርነት ወቅት ነበር አምስት ሚሊዮን ሰዎች በጦርነት ህይወታቸውን ያጡበት በዚህ ጦርነት ማብቂያ አካባቢ የተከሰተው ስፓኒሽ ፍሉ የተሰኘው ወረርሽኝ ግን አለም በወቅቱ አስከፊ ካለችው ጦርነት ሶስት እጅ የበለጠ የሰዎችን ህይወት አሳጥቷል እንደ ኤሮፓን አጣጠር በጥር ወር 1918 በአሜሪካ የጦር ሰራዊት ውስጥ ኤች ዋን ኤን ዋን የተሰኘ ሳይንሳዊ ስያሜ የተሰጠው ቫይረስ ለመጀመሪያ ጊዜ ተገኘ በአውሮፓ ለመጀመሪያ ጊዜ ይታየው በፈረንሳይ ቢሆንም በጦርነቱ ምክንያት ፕሮፓጋንዳ መጠቀሚያ ይሆናል በሚል ወረርሽኙ ለህዝብ ሳይገለጽ ተደብቆ ቆይቷል በሽታዊ ፋ የሆነውም እንደ ኤሮፓን በህዳር ወር 1918 ዓ ነው በስፔን በሽታው ለመጀመሪያ ጊዜ መታየቱን ተከትሎ በሽታው በስፔን ከፍተኛ የመገናኛ ብዙሀን ሽፋን በማግኘቱ ወረርሽኙ ስፓኒሽ ፍሉ የሚለውን ስያሜ ያገኘ ኋላ ላይም በኢትዮጵያ በሽታው በህዳር ወር መከሰቱን ምክንያት በማድረግ የህዳር በሽታ የሚል ስያሜም ተሰጦታል ስፓኒሽ ፍሉ በመላው አለም ተዳርሶ በወቅቱ ይገመት ከነበረው 19 ሚሊዮን የዓለም ህዝብ 27 በመቶ ተይዟል 50 ሚሊየን የሚገመቱ ሰዎች ደግሞ ህይወታቸውን አጥተውበታል ከበሽታው ምልክቶች መካከልም ሳል ከፍተኛ ትኩሳት ነስርና ውጋት ይጠቀሳሉ የወረርሽኙን ጉዳት የከፋ ያደረገው ደግሞ አምራች ዜጎችን በከፍተኛ ሁኔታ ማጥቃቱ ነበር በበሽታው ከሞቱት መካከል እድሜያቸው ከ 25 ከ 34 ዓመት የሆኑ ወጣቶች አብዛኛውን ድርሻ ይወስዳሉ በሽታው ካደረሰው ሰብአዊ ውድመት ባለፈ ጥሎት ያለፈው ኢኮኖሚያዊና ማህበራዊ ጠባሳም የከፋ ነበር በዚህ አስቸጋሪ ወቅት የበሽታውን ስርጭት ለመግታት ከተወሰዱ አማራጮች መካከል በበሽታው የተያዙ ሰዎች ለሌላ የማስተላለፍ እድላቸውን ለመቀነስ በለይቶ ማቆያ እንዲያገግሙ ማድረግ እጆችን በሚገባ መታጠብ ና ህዝባዊ ስብስቦችን መግታት እንደነበር የታሪክ ድርሳናት ያውሳሉ